ሰላም ሰላም፣ እንዴት ናችሁ? ዛሬ ተመልሼ መጥቻለሁኝ። ዛሬ የምናዘጋጀው ድንች በቀይ ስር ነው። ይኸውላችሁ ድንች በእንደዚህ አይነት መልኩ አርጌ ቆርጬዋለሁኝ። ቀይ ስሩን ደግሞ እንደዚህ አድርጌ አዘጋጅቼዋለሁኝ። እዚህ ጋር ቃሪያ አለ። ቃሪያም እንደዚህ አድርጌ አዘጋጅቻለሁ። ነጭ ሽንኩርትም አድርጋችሁ እናንተ ማዘጋጀት ትችላላችሁ። እንዴት እንደማዘጋጀው አሳያችኋለሁኝ። ተከታተሉኝ። ይኸውላችሁ ሽንኩርትን አከታተፌ እንደዚህ አድርጌ ነው የከተፍኩትኝ። መጀመሪያ ሽንኩርቱን ብቻውን አቁላለዋለሁኝ፣ ዘይት ሳልጨምር ትንሽ። ከዛ በኋላ ዘይት እንጨምራለን። እንደምታዩት እንደዚህ ትንሽ ተቁላልቷል። ዘይት እጨምራለሁኝ ማለት ነው። ዘይት የሚበቃችሁን ያህል አይታችሁ ጨምሩ። ይህንን እንደዚህ እናቁላላለን ትንሽ። ሽንኩርቱ እንደምታዩትኝ ነጩ ሽንኩርት ስለሆነ ብዙም ከዚህ በላይ አይበስልም ማለት ነው። ከዚህ በላይ ቢበስል ልናሳርረው ነው። ስለዚህ እንትናችን እንጨምራለን። ቀይ ስር ቀይ ስር በአረብኛ ሸማንደር ይሉታል። መግዛት ከፍ ስትፈልጉ ሸማንደር ብላችሁ ግዙትኝ። እንደዚህ ቀጠን ቀጠን አድርገን መቁረጣችን ጥሩ ነው። ቶሎ ይበስልልናል። ለውበትም ራሱ በጣም ቆንጆ ነው ማለት ነው። እና ይሄንን በዳቦ መብላት ትችላላችሁ። እንጀራ ስለሌለ ብላችሁ እንዳታስቡ። ያው በእንጀራ መብላት ይችላል። ከሩዝ ጋር መብላት ትችላላችሁ። ከማንኛውም ጋር መበላት ይችላል። እና አሁን ይሄንን ጥብስ እናደርገዋለን። ምንም አይነት ውሃ አልጨምርም። ይህንን ስጠብሰው በዘይቱ ብቻ ነው የማበስለው። እንትን እንዳይልባችሁ እንዳያርባችሁ ጋዛችሁን ቀነስ ማድረግ ትችላላችሁ ማለት ነው። ውሃ ቶሎ እንትን እንዳይፈልግ እንዳያር ከዚህ ጋር እንትንም መጨመር ትችላላችሁ፣ ካሮት። ይሄ ከበሰለ በኋላ ትንሽ ካሮትን ጨምራችሁ መስራት ትችላላችሁ። ዛሬ የምንሰራው ግን ድንች በቀይ ስር ብቻ ስለሆነ ግን ያው እንደ አማራጭ እየነገርኳችሁ ይህ ነው። ካሮትን መጨመር ትችላላችሁ፣ ይጣፍጣል እንጂ ምንም የሚያመጣው ነገር የለም። ቆንጆ ነው ብትጨምሩበት። ይኸውላችሁ እንደዚህ ጥብስ አድርጌዋለሁኝ። ረጋ ብላችሁ እሳታችሁን ቀንሳችሁ በዘይቱ ብቻ እንደዚህ ጥብስ ማድረግ ትችላላችሁ። ሞክሬው በስሎልኛል። አሁን ድንች እጨምራለሁኝ ማለት ነው። ድንቹ ብዙ ሰዓት ስለማይፈጅ አሁን ቶሎ ይበስላል። ብዙም ሰዓት አይፈጅም። ዋናው ያኛው እንትኑ ነው የሚፈጀው፣ ስራ ሰዓት የሚፈጀው ለመብሰል። እንደዚህ እናደርግና እንዳልኳችሁ ውሃ ምንም አልጨምርም። በራሱ በእንደዚሁ ድንቹን አበስላለሁ ማለት ነው። ይኸውላችሁ አሁን እንደዚህ ደርሷል። ድንቹ በደንብ ሳይበስል ምን ትጨምራላችሁ? ቃሪያና ጨውን ትጨምራላችሁ። ለምን በኋላ ስታማስሉት እንዳይቦካ ድንቹ
አሁን ሁሉን ነገር ትጨምራላችሁ ማለት ነው። ትንሽ በሰል ማለት ጀምሯል። አያችሁ አሁን ከታች ድንች ስለተጨመረ እንደዚህ የመያዝ ባህሪ ነገር ስለሚያመጣ እሳታችሁን ቀነስ አድርጋችሁ ታበስላላችሁ ማለት ነው። ቃሪያ መጨምራለሁ አሁን። አሁን ኦልሬዲ ድንቹ የመብሰል ባህሪ ስላመጣ ቀስ እያልን እናመስላለን። በጣም ስብርብር እንዲልብን ስለማይፈለግ ቀስ እያልን እናማስላለን ማለት ነው። አሁን በቃ ትንሽ ነው የቀረው፣ በስሏል ማለት ነው። እንዳያችሁት ምንም አይነት ውሃ አላደረኩኝም። እንደዚህ አድርጌ ነው ያዘጋጀሁት ማለት ነው። ስንጨርስ እንገናኛለን። ይኸውላችሁ እንደምታዩት እንደዚህ ደርሷል። በጣም ነው የሚያምረው። ከአይነት ጋር ማቅረብ ትችላላችሁ። እንደዚሁም እንዳልኳችሁ በተፈለጋችሁት ነገር መመገብ ትችላላችሁ። በጣም ቀላል ነው፣ ብዙ ሰዓትም አይፈጅም። ይኸውላችሁ እንዴት እንደሚያምር። እንግዲህ ምሳ ደርሷል። እናንተም በቤታችሁ አዘጋጅታችሁ መመገብ ትችላላችሁ። በሌላ ቪዲዮ እስካገኛችሁ ድረስ ሰብስክራይብ፣ አዲስ ለሆናችሁ ለምታዩኝ ሰብስክራይብ አድርጋችሁ አበረታቱኝ። ከኔ ጋር አብራችሁ ላላችሁ ዘመዶቼ በሙሉ አመሰግናለሁኝ። ላይክ፣ ኮመንት እና ሼር ማድረጉን እንዳትረሱ። በጣም በጣም አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።